በፌክ ፎሎ ብዙ ተከታዮች አሉን የሚሉ ኢትዮጵያዊ ሴት አርቲስቶችን ዛሬ እናጋለጣለን። ነገር ግን አካውንታቸውን ከማሳየቴ በፊት እንዴት ፌክ መሆኑን ላውቅ እንደቻልኩኝ ልንገራችሁ። ሁለት ወር በፊት አንድ ማቆ ጓደኛዬ ኢንስታግራም ላይ አካውንት ይከፍታል። ነገር ግን በአንድ ሳምንት ውስጥ ከ23000 በላይ ፎሎወርስ ያገኛል። ይሄ ነገር ግራ ያጋባኝ ጀመር። ልጠይቀው ፈለኩ፣ ነገር ግን ድፍረት ሆነጣው። በየቀኑ እኔም እንደሱ ብዙ ፎሎ ማግኘት ፈልጌ እሱን ፎሎ የሚያደርጉትን ሰዎች ፎሎ ማድረግን ተያያዝኩኝ። በቀን ከ200 እስከ 500 አካውንቶችን ፎሎ ማድረግ ጀመርኩ። ነገር ግን ምንም ጠብልልኝ አልቻለም፣ ምክንያቱም ፌክ ስለሆነ እናም ፎሎ ባክ ስለማይመለሱልኝ ነው። ይሄ ነገር ለማወቅ ብዙ ጣርኩኝ። በስተመጨረሻ ግን አንድ ነገር ተመለከትኩ። ፎሎ የሚያደርጉ ሰዎች ኢትዮጵያዊ እንዳልሆኑ ተረዳሁኝ። እናም እስኪ እነማን ናቸው ልክ እንደሱ ፌክ ፎሎ ያላቸው አርቲስቶች ብዬ መፈለጌን ጀመርኩኝ። ከዛም በጣም ብዙ ሰዎችን አስተዋልኩ። ነገር ግን ይሄን ቪዲዮ ለመስራት ከአንድ ወር በላይ ፈጀብኝ፣ ሪሰርች በማድረግ ብቻ ማለት ነው። የቱ ነው ፌክ የቱ ነው ሪል የሚለውን ለመለየት። እናም አካውንታቸውን ከፍታችሁ ወደ ታች በደንብ ስትሄዱ ኢትዮጵያዊ ያልሆኑ አካውንቶች ላይ አንድ ሰው ብቻ ፎሎ አርጓቸው፣ በተቃራኒው ግን እነሱ ፎሎ ያረጋቸው ሰዎች ከ5000 በላይ የሆኑ አካውንቶችን ትመለከታላችሁ። በስተመጨረሻ ከ500000 በላይ ፌክ ፎሎ ያላቸው ኢትዮጵያዊ ሴት አርቲስቶችን በቅደም ተከተል እንመልከት። እኔም በዚሁ ልሰናበታችሁ፣ እናንተም ፈታ በሉልኝ። አመሰግናለሁ።